በመትረት በትዚህ ግን ማድረግ ያለበት ንቃቂዎች ምን ምን ናቸው? ማድረግ ያለበት ንቃቂ አንደኛ ዝናብ ዘንቦ መሬት እርጥበማ መሆን አለበት። እና ስለዚህ አንደኛ ጧት ከአንድ ሰዓት በፊት ቢሆን ይመረጣል። አለዚያ ደግሞ በዝናብ ቀን ደግሞ ዝናብ እየዘነበ እንዲረጭ አይመከርም። እሺ። ስለዚህ አንተ የምትረጨው ጧትና ማታ ነው ማለት ነው? ጧትና ማታ ነው የምረጨው። በምትረጭበት ጊዜስ ስሩን ነው ቅጠሉን ነው እንዴት ነው የምትረጨው? ምን እንዲያገኛ አድርገህ ነው የምትረጨው? በምረጭበት ጊዜ እንደምታየው መጀመሪያ ከዚህ እነሳለሁ። በአይን በአይን መግባት አለበት። እሺ። ይሄ የምታየው አሁን ይሄኛው በአይን በአይን ይገባል። ሁለተኛ ስሩ በደንብ ማግኘት ስላለበት ስሩ ይሄኛው ማለት ነው። እሺ። ይሄ በደንብ ማግኘት አለበት ማለት ነው። እሺ። ስለዚህ አንተ የምትረጨው ጧትና ማታ ላይ ነው ማለት ነው? ቀን ላይ አትረጭም? ቀን ላይ አረጭ። አዎ፣ በቃ በጣም ጥሩ ጥሩ ነው። እንደዚህ ይረጫል ማለት ነው። አዎ፣ ይሄ እንደዚህ ነው። የምትረጨው ደግሞ ውሃ ካጠጣ ወይም መሬት እርጥብ ከሆነ በኋላ ነው ማለት ነው። አሁን እኔ ምንድነው ሰሞኑን ዝናብ ስለነበረ አሁን እርጥበት ስላለው ነው እንጂ ዝም ብሎ በደረቅ አይረጭም። አለዚያ ደግሞ በዝናብ እንዲረጭ ደግሞ አይመከርም። ይሄ ተፈጥሮ ፈሳሽ ማዳበሪያው ለምንድን ነው የሚጠቅመው? አንደኛ የተፈጥሮ ፈሳሽ ማዳበሪያ ምንድነው የሚጠቅመው? አንደኛ ምርትና ምርታማነትን ይጨምራል። ሁለተኛ ቶሎ የማደግን። በጣም ጥሩ፣ በቃ ጥሩ ገልጸሃል። ያው ፈሳሽ ማዳበሪያው የተፈጥሮ ፈሳሽ ማዳበሪያው የሚጠቅመን አንደኛ ለአየር ንብረት ለውጥ በጣም ተስማሚ ነው፣ ምክንያቱም ምንም አይነት ኬሚካል ስለሌለው ለአየር ንብረት ለውጥ ተስማሚ ነው። ሁለተኛ ደግሞ ምርትና ምርታማነትን ይጨምራል። ሶስተኛ ዘንድሮ ተጠቅመ ነው ለቀጣይ ዓመት መሬቱን ለምነቱን ጠብቆ እንዲቆይ አድርገናል። ከዚህ የተነሳ ደግሞ ከ20% በላይ የማዳበሪያ ወጪን ይቀንሳል። ለአትክልትና ፍራፍሬ ደግሞ ለረጅም ጊዜ ሳይበላሹና ሳይበሰብሱ እንዲቆዩ ያደርጋል። ያው ይህን ነገር ደግሞ የምንጠቀመው የተለያየ ነው፣ ለቲማቲም፣ ለበቆሎ፣ ለስንዴ፣ ለጤፍ፣ ለጎመን፣ ለድንች እንዲሁም ለሌሎች ለማንኛውም ሰብል እንጠቀም እንችላለን። ማሳ ላይ ለሚቆዩ ለረጅም ጊዜ ለሚቆዩ ሰብሎች ለምሳሌ ለቡና ማሳ፣ ለእነዚህ ነገር አይነት ነገሮችን መጠቀም እንችላለን። ይሄን በምንጠቀምበት ጊዜ 2 ጊዜ የሚረጭ 3 ጊዜ የሚረጭ እና ከዛ በላይ ደግሞ ቀጣይነት የሚኖረው አለ። አሁን ለበቆሎ 2 ጊዜ ነው የምንረጨው። ለአንድ ሄክታር እንደ መሬቱ ለምነት በማየት ከ20 ሊትር እስከ 60 ሊትር በመጀመሪያው በተዘራ በ2 ሳምንቱ የተዘራው ማለት ነው። ከዛ ደግሞ ሁለተኛውን በምንረጭበት ጊዜ የመጀመሪያውን ከረጨን ከ3 ሳምንት በኋላ ሁለተኛ እንረጫለን። ለበቆሎ 2 ጊዜ ነው ማለት ነው የምንረጨው። ይህ ተፈጥሮ ፈሳሽ ማዳበሪያውን በበጋም ሆነ በክረምት ወቅት መጠቀም እንችላለን። አንተ ለአርሶ አደሩ ስለ ተፈጥሮ ፈሳሽ ማዳበሪያው የምታስተላልፈው መልእክት ካለ? አደሩ ማስተላለፍ የምችለው አንደኛ በጣም ጠቃሚና ጥሩ የሆነ ተጠቅሜ ያለፍኩበትም ስለሆነ ማለት ነው። ሁሉም ሰው እንደኔ ቢጠቀም በጣም ውጤታማ ሊሆን ይችላል የሚል መልእክት ስላለኝ የተፈጥሮ ፈሳሽ ማዳበሪያ የሚገኘው በደብረ ማርቆስ የተፈጥሮ የእርሻ ማዕከል። የተፈጥሮ ፈሳሽ ማዳበሪያ የሚገኘው በደብረ ማርቆስ የእርሻ አገልግሎት ማዕከል ነው። ያው እንግዲህ ሁሉም አርሶ አደር ከዚህ እየገዛ መጠቀም ይችላል። ስለነበረን ቆይታ አመሰግናለሁ። በጣም አመሰግናለሁ። እኔም በጣም ነው የማመሰግነው እዚህ ድረስ መጥተሽ ስለጎበኘሽ እና ስለአበረታታሽኝ በጣም አመሰግናለሁ። እሺ፣ በቃ ደህና ዋል። አሜን፣ ደህና ዋል። ያው በዛሬው ዕለት ከአቶ አብርሃም አርጋው ጋር ስለ ተፈጥሮ ፈሳሽ ማዳበሪያ፣ ስለ ምርቱና ስለ አጠቃቀሙ ያደረግነው ይሄንን ይመስል ነበረ። ከዚህ በኋላ አሁን የትግበራ ነጥቦች አሉ። የተፈጥሮ ፈሳሽ ማዳበሪያውን በምንጠቀምበት ጊዜ አንደኛ የትግበራ ነጥብ 1 ሊትር ኢኮግሪን በ20 ሊትር ውሃ ነው የምንበርዘው። ደግሞ የተፈጥሮ ፈሳሽ ማዳበሪያውን መጀመሪያ ከመክፈታችን በፊት መታሸጉን ማየት አለብን። የታሸገውን የተፈጥሮ ፈሳሽ ማዳበሪያ እንነቀንቀዋለን፣ በደንብ እንዲገናኝ እናደርገዋለን። ከነቀነቅን በኋላ ለአንድ ሄክታር የሚያስፈልገው እንደ መሬቱ ለምነት ታይቶ ከ20 እስከ 60 ሊትር የተፈጥሮ ፈሳሽ ማዳበሪያ ነው። ያን ካደረግን በኋላ በአራተኛ ደግሞ የሚያስፈልገን ጧትና ማታ መረጨት አለበት። ቀን ላይ አይረጭም፣ ፀሐይ በሆነ ሰዓት አይረጭም። መሬት እርጥብ ከሆነ በኋላ የተፈጥሮ ፈሳሽ ማዳበሪያውን እንረጫለን ማለት ነው። የተፈጥሮ ፈሳሽ ማዳበሪያውን በምንረጭበት ጊዜ ከ2 ጊዜ እስከ 3 ጊዜ ከዛም በላይ የሚረጩ ሰብሎች አሉ። በቋሚነት ግን ከ2 ጊዜና ከዛ በላይ ነው የምንረጨው።